ፋና ቢዝነስን አለም ስገድ አሳዬ እመራለሁ በቅድሚያ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ እስከ ነሀሴ 30 ቀን 2015 ዓ ም በሐምሌ ወር ሲሸጥ በነበረው ዋጋ የሚቀጥል መሆኑን የንግድና ቀጠና የትስስር ሚኒስቴር አስታውቋል እንደ ንግድና ቀጠና ሚኒስቴር መረጃ በመጪዎቹ ጊዜያት የዓለም የነዳጅ ዋጋ ገበያን መነሻ በማድረግም አስፈላጊው ማሻሻያ የሚደረግ ይሆናል ብሏል የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ ገብተው ስራ እንዲጀምሩ የሚፈቅዱ የህግ ማዕቀፎችን በማጠናቀቅ ላይ እንደሚገኝ የባንኩ ገዢ ማሞ ምህረቱ ገለጹ ባንኩ በኢትዮጵያ እየተተገበረ ያለውን የኢኮኖሚ ማሻሻያ ለማሳካት የሶስት ዓመት መርሃግብር ዝግጅት በማጠናቀቅ ላይ መሆኑንም ገልጿዋል የማክሮ ኢኮኖሚ መረጋጋትን ለማረጋገጥ የፊስካል ፖሊሲ አተገባበርን ውጤታማ ማድረግ የጥብቅ የገንዘብ ቁጥጥርን ማጠናከር እንዲሁም የውጭ ምንዛሬ መረጋጋትን መፍጠር እንደግም መያዛቸውንም አብራርተዋል የፋይናንስ ተቋማት አገልግሎታቸውን እንዲያሻሽሉ የዲጂታል አሰራራቸውን እንዲያፋጥኑ የፋይናንስ አካታችነትን እንዲያስፋፉ ጥብቅ ቁጥጥር በማድረግ ላይ መሆኑንም ተናግረዋል ሲል የዘገበው ኢዚያ ነው ተመልካቾቻችን ከምሽቱ ፋና ዘጠና የፋና ቢዝነስ ጉዳዮችን በከታተል ላይ ትገኛላችሁ አሁን ደግሞ ከውጭ ምንጭ ያገኘነውን አለም አቀፍ የቢዝነስ መረጃ እናጋራችሁ በተያዘው የፍረንጆቹ 2023 ከፍተኛ የሆነ የአውሮፕላን የምረት ጥያቄ መቅረቡን መቀመጫውን በእንግሊዝ ያደረገው የአየር የመከላከያ የደህንነትና የጠፈር ድርጅቶች የንግድ ማህበር የሆነው ኤዲኤስ ግሩፕ አስታውቋል በተለይ ች1 የተሰኘውን አውሮፕላን ከ2010 ወዲህ ታይቶ በማይታወቅ መልኩ በተያዘው የፍረንጆቹ 2023 አጋማሽ በከፍተኛ ሁኔታ ይመረትልን ትእዛዝ ቀርቧል ነው የተባለው ባለፉት ስምንት ወራት ብቻ 1667 አውሮፕላኖች እንዲመረቱ ከተለያዩ ሀገራትም ጥያቄዎች መቅረባቸውን ኤዲስ ግሩፕ አስታውቋል ከዚህ ቁጥር ውስጥ ደግሞ ከፍተኛውን ቁጥር የያዘው ባለ አንድ መንገድ የመንገደኞች አውሮፕላን 1398 እንዲመረትም ጥያቄ መቅረቡን ግሩፑ ባወጣው ሪፖርት አስታውቋል በዚህም በ2023 አጋማሽ ብቻ ለአውሮፕላን አምራች ኢንደስትሪ የቀረበው የአውሮፕላን ይመረትልን ትእዛዝ በ129 በመቶ ማደጉ ተነግሯል ሲል የዘገበው ዘ ማኒፋክቸረር ነው ተመልካቾቻችን ለምሽቱ ፋና የ የፋና ቢዝነስ መረጃዎች ያዝናቸው የቢዝነስ ጉዳዮች የተከታተላቸዋቸውን ይመስሉ ነበር አለም ሰገድ አሳየ አብሬያችሁ ነበርኩ መልካም ምሽት